ሰላም እህት ወንድሞቼ እንኳን ወደ ጂኦስፓሻል ቲዩብ ስለመጣችሁ እንደምን አላችሁ በያላችሁበት። ዛሬ እንደሚታወቀው ለአራተኛ ዓመት የጂኦግራፊና አካባቢ ጥናት ክፍል ተማሪዎች የሚሆን ለኤግዚት ኤግዛም ሐምሌ 5 ከሰዓት ለሚደረገው የመውጫ ፈተና የሚያዘጋጇቸውን የተለያዩ ጥያቄዎችን ከተለያዩ ዩኒቨርሲቲዎች እየሰራ ይገኛል። ዛሬ ኮሎ ዩኒቨርሲቲ ያገኙትን የጂአይኤስ ሪሞት ሴንሲንግ እና ከላንድ ዩዝ ፕላኒንግ ጋር የተያዙ ወደ 35 የሚደርሱ ጥያቄዎችን የምሰራ ይሆናል። ተከታተሉኝ። ከዛ በተጨማሪ ለዩቲዩብ ቻናሉ አዲስ ከሆናችሁ ሰብስክራይብ ማድረግ አትርሱ። ቪዲዮውን ከሚያዩ 95% የሚሆኑ ልጆች ሰብስክራይብ ሳያደርጉ የሚያዩ ናቸው። ምናልባት የሚጠቅማችሁን ነገር ከሆነ ሰብስክራይብ ብታደርጉ ጥሩ ነው ብዬ አስባለሁ። ልበቀና የሆናችሁ ልጆች ይህን እንድታደርጉ በትህትና እጠይቃለሁ። ወደ ጥያቄው እንሂድ። ጥያቄ ቁጥር 1 one of the steps in digital data production which breaking out a portion of large image files into one or more similar files is known as A. subsetting, B. digitizing, C. georeferencing, D. vectorization. ሰብሴቲንግ ማለት አንድን ኢሜጅ በካታጎሪ በማድረግ ክላሲፋይ የማድረግ ሂደት ሰብሴቲንግ ይባላል። ስለዚህ ዋተር ቦዲውን ለብቻው፣ የእርሻ መሬቱን ለብቻው፣ ሴትልመንቱን ለብቻው ክላሲፋይ ስናደርግ ይሄ ሰብሴቲንግ ተብሎ ይጠራል። ዲጂታይዚንግ ማለት ደግሞ ማኑዋል ዲጂታይዚንግ፣ ኦን ስክሪን ዲጂታይዚንግ፣ አውቶማቲክ ዲጂታይዚንግ አሉ። ዲጂታይዝ ማድረግ ሃርድ ኮፒ ማፕን ወደ ሶፍት ኮፒ የመቀየር ሂደት የዲጂታይዜሽን ይባላል። ጂኦ ሪፈረንሲንግ ማለት ደግሞ እያንዳንዱ ቦታ የራሱ የሆነ ጂኦግራፊክ ሎኬሽን ኤክስ ዋይ ኮኦርዲኔት እንዲኖረው የማድረግ ሂደት የጂኦ ሪፈረንሲንግ ይባላል። ቬክተራይዜሽን ማለት ደግሞ it is a process of the transformation of raster data to a vector data raster ዴታን ወደ ቬክተር ዴታ የመቀየር ሂደት ራስተራይዜሽን ይባላል ጥያቄው። ስለዚህ ምንድነው የሚለው አንድ ትልቅ ላርጅ ዴታ ሴት ቢኖርና ይህን ላርጅ ዴታ ሴት ወደ ተለያየ ዩኒት ስሞለር ዩኒት የመቀየር ሂደት ይሄ ምን ተብሎ ይጠራል? ሰብሴቲንግ ተብሎ ይጠራል። መልሱ ኤ ነው። ጥያቄ ቁጥር 2 the geographic information system or GIS have 4 subsystems that allow the users define and execute spatial and attribute procedure to generate derived information. እንግዲህ ጂአይኤስ 4 ሰብ ሲስተሞች አሉ። ኢንፑት የሚባል አለ፣ አውትፑት ሰብ ሲስተም የሚባል አለ፣ ዴታ ማኒፑሌሽን ኤንድ አናሊሲስ 4 ሰብ ሲስተሞች አሉ። ከነዚህ ሰብ ሲስተሞች መካከል ስፓሻል እና አትሪቢዩት ዴታን በመጠቀም ኢንፎርሜሽን ጀነሬት የማድረግ ሰብ ሲስተም ወይም ንዑስ የጂአይኤስ ክፍል ምን ይባላል ነው የሚለው። ኤ ዴታ አውትፑት ኤንድ ዲስፕሌይ ሰብ ሲስተም፣ ይህ አይደለም። ቢ ዴታ ስቶሬጅ ኤንድ ሪትራይቭ ሰብ ሲስተም። ዴታ ስቶሬጅ እና ሪትራይቭ የምንለው ያለን ጂኦግራፊክ ዴታ ስቶር እናደርጋለን በጂኦ ዴታቤዝ። ጂኦ ዴታቤዛችን ደግሞ ፐርሰናል ሊሆን ይችላል፣ ፋይል ሊሆን ይችላል፣ አርክሴድ ወይም ኢንተርፕራይዝ ሊሆን ይችላል። በዚህ ጂኦ ዴታቤዝ ውስጥ ደግሞ ዴታ ፊቸር ዴታ ሴት እና ፊቸር ክላስ የሚባሉ አሉ። ይሄም አይደለም። ሲ ዴታ ኢንፑት ሰብ ሲስተም። ዴታ ኢንፑት ሰብ ሲስተም የሚባለው ጂኦግራፊክ ዴታን ወደ ጂአይኤስ ሲስተማችን የምናስገባበት ነው። በኪቦርድ እናስገባለን። ዲ ዴታ ማኒፑሌሽን ኤንድ አናሊሲስ ሰብ ሲስተም የሚለው መልሱ ዲ ይሆናል። Question number 3 the process of creating boundaries on the ground to indicate limits of land parcel is known as A boundary, B demarcation, C plotting, D sketch። ስለዚህ መልሱ የሚሆነው ዲማርኬሽን ነው። በወረቀት ላይ የተሳለን አንድ ባውንደሪ መሬት ላይ የማካለል ሂደት ዲማርኬሽን ተብሎ ይጠራል። ስለዚህ መልሱ ቢ ነው። አራተኛ the line joining two adjacent aerial camera station or the length of line of adjacent flight። ይሄ ከኤሪያል ፎቶግራፍ ጋር የተያዘ ጥያቄ ነው። ኤሪያል ፎቶግራፍ ላይ አውሮፕላን ሲበር የተለያዩ ሁነቶች አሉ ማለት ነው። ስለዚህ ላይን ጆይኒንግ ቱ አጀሰንት ኤሪያል ካሜራ ሁለት አጀሰንት የሆኑ ከአየር ላይ ወደ መሬት ፎቶ የሚያነሱ ካሜራዎች አሉን። እነዚህን ሁለቱን አጀሰንት ካሜራዎችን ጆይን የሚያደርገው ኤርቤዝ ተብሎ ነው የሚጠራው። ስለዚህ ኤርቤዝ is a line or length of the line that join to adjacent camera stations. Therefore airbase is the answer. Parallax, as far as parallax is concerned, this is the apparent displacement of difference in apparent direction of object as seen from two different points. Parallax ማለት
አውሮፕላኑ ሲንቀሳቀስ ከስፓሻል ዲስፕሌስመንት አለ ማለት ነው ወይም ምናባዊ የሆነ እንቅስቃሴ ይኖረዋል። ይሄ ፓራላክስ ነው። ፎቶ ቤዝ አለ፣ ስቴሪዮሜትር ከኤሪያል ፎቶግራፍ ጋር የተያዙ ናቸው። ስለዚህ ኤር ቤዝ የሚለው መልስ ነው። አምስተኛ one of the characteristics of aerial photograph a shifts in image point caused by changing ground elevation and photographic scale variation. A stereo pair, B stripping, C relief displacement, D interpretation. እንግዲህ ይሄ ሪሊፍ ዲስፕሌስመንት ነው። አውሮፕላኑ ከላይ ሲበር የእነዚህ የፖይንቶች ወይም የሁነቶች መገኛ ዲስፕሌስ ሊሆን ይችላል። ስለዚህ በዚህ ጊዜ ፎቶግራፊክ ስኬል ቫሪዬሽን ጋር ተያይዞ ሊፈጠር የሚችለው ዲስፕሌስመንት የሪሊፍ ዲስፕሌስመንት ነው ማለት ነው። ስቴሪዮ ፔር ማለት ሁለት ከአየር ላይ የተነሱ ፎቶግራፎች የሚጋጠሙ ከሆነ ይሄን ስቴሪዮ ፔር እንላለን። ስትራይፒንግ የምንለው ደግሞ አውሮፕላኑ የሚበርበት መስመር ይሄ ስትራይፒንግ ተብሎ ይጠራል ማለት ነው። ጥያቄ ቁጥር 6 during photographs of terrain in an area are taken from air overlapping in the direction of flight can be described as A forward overlap, B backward overlap, C adjacent overlap, D all. The answer is forward overlap. አውሮፕላኑ በሚበርበት አቅጣጫ ኦቨርላፕ ሲኖር ይሄ ፎርዋርድ ኦቨርላፕ ይባላል። ይሄ ኦቨርላፕ ደግሞ 60% በሁለቱ ኢሜጆች ወይም አንድ አውሮፕላን በሚያነሳቸው ሁለት ፎቶዎች መካከል ኦቨርላፕ ይኖራል ማለት ነው። ገባ ብሎ ነው ሁሉ ጊዜ አውሮፕላኑ የሚበራው። ስለዚህ 60% ከሆነ ኦቨርላፑ የፎርዋርድ ኦቨርላፕ ነው። 30% ከሆነ ደግሞ ላተራል ኦቨርላፕ ብለን የምንጠራው ነው። ሶ the answer is forward overlap. Question number 7 which of the following may have varying scale? ከሚከተሉት መካከል ስኬሉ የተለያየ የሚሆንበት የትኛው ነው? ካርታ ማፕ፣ ቢ ፕላን፣ C vertical photograph, D tilt photograph. It is simple. ማፕ large scale, medium scale እና small scale የሚባሉ እንትኖች አሉ። ስለዚህ ይሄ መልስ ነው። ጥያቄ ቁጥር 8 in which process of remote sensing these fundamental parameters size, shape, tone, texture, site association, shadow and pattern are used? ይሄ ሲምፕል ነው። በሪሞት ሴንሲንግ ኮንሴፕት አንድን ኢሜጅ ኢንተርፕሬት ለማድረግ ሳይዙን መጠኑን እናያለን፣ ሼፑን፣ የፊቸሩን ሼፕ፣ ቶኑን፣ የከለር ቶን፣ ቴክስቸሩን፣ ሳይት አሶሲዬሽን፣ ሻዶ፣ ፓተርን እነዚህን ካየን ኢሜጅን ኢንተርፕሬት ለማድረግ ነው ማለት ነው። ስለዚህ ኢሜጅ ክላሲፊኬሽን አይደለም። ኢሜጅ ክላሲፊኬሽን ማለት ለአንድ ዩዝ ለአንድ ከቨር ለመስራት በመሬት ላይ ያለውን ሁነት መከፋፈል ነው። ክላሲፊኬሽን ሁለት አይነት የክላሲፊኬሽን ቴክኒክ አለ። ሱፐርቫይዝድ ክላሲፊኬሽን እና አንሱፐርቫይዝድ ክላሲፊኬሽን። ሱፐርቫይዝድ ክላሲፊኬሽን ማለት ትሬኒንግ ሳይት በመውሰድ ይሄ ውሃ ነው፣ ይሄ የእርሻ መሬት ነው፣ ይሄ ፎረስት ነው ብለን ሳምፕል እንወስድና ያን በወሰድነው ሳምፕል ኮምፒውተሩን ትሬን በማድረግ ክላሲፊኬሽን ስንሰራ የሱፐርቫይዝድ ክላሲፊኬሽን ነው። አንሱፐርቫይዝድ ክላሲፊኬሽን ማለት ደግሞ የኢሜጁን ዲኤን ነምበር ወይም ዲጂታል ነምበር ኮንሲደር በማድረግ ኮምፒውተሩ በራሱ አውቶማቲካሊ ክላሲፋይ ካደረገልን አንሱፐርቫይዝድ ክላሲፊኬሽን ይባላል ማለት ነው። ኢሜጅ ኢንተርፕሪቴሽን ማለት ደግሞ ኢሜጅን ወይም ምስልን መተርጎም እንደማለት ነው። ኢሜጅ ቢልዲንግ፣ ኢሜጅ ኮምፕሬሽን እነዚህ አይደሉም። ስለዚህ መልሱ የሚሆነው ኢሜጅ ኢንተርፕሪቴሽን ነው። ጥያቄ ቁጥር 9 using the Ethiopian parcel information number pin code system or OR 012010101001 the code 012 represents which of the following level of hierarchical system? A neighborhood code, B city block code, C regional code, D city town code. እንግዲህ ከፒን ጋር ወይም ይሄ ከላንድ አድሚኒስትሬሽን ጋር የተያያዘ ጥያቄ ነው። ስለዚህ ሁልጊዜ እንዲህ አይነት ኮድ ስታዩ መጀመሪያ የሚመጣው ሪጅን ኮድ ነው። ይሄ ኦአር የሚለው የሪጅን ነው፣ ኦሮሚያ ለማለት ነው። ከዛ ቀጥሎ የሚመጣው ሲቲ ታውን ኮድ ነው። እነዚህ ቁጥሮች ሶስቱ ሲቲ ታውን ኮድ ናቸው። ከዛ ቀጥሎ ኔበርሁድ ኮድ ይመጣል፣ ከዛ ብሎክ ኮድ ይመጣል፣ ከዛ ፓርሰል ኮድ ይመጣል። ስለዚህ ካሉት አማራጮች መልሱ የሚሆነው ሲቲ ታውን ኮድ ነው። ምክንያቱም ሲቲ ታውን ኮድ ከሪጅን ኮድ ቀጥሎ የሚመጣ ነው። እንደነገርኳችሁ ሪጅን ኮድ
ሲቲ ታውን ኮድ፣ ኔበርሁድ ኮድ፣ ብሎክ ኮድ እና ፓርሰል ኮድ ተብለው ይጠራሉ ማለት ነው። ጥያቄ ቁጥር 10 what is the relationship between distance on the map and the actual distance on the earth is called blank። ይሄ ቀላል ነው። በመሬት ላይ ያለው ርቀትና በካርታ ላይ ያለው ርቀት ንጥጥር ምን ይባላል ነው የሚለው። ይሄ ሪሊፍ አይደለም። ሪሊፍ ቶፖግራፊክ ስትራክቸር ነው። it can be lowland, highland or the ups and downs of a certain topographic feature, and B is scale. Scale is the ratio between map distance and its corresponding ground distance. Elevation is the altitude of a certain area. Legend is key for identifying the signs and symbols that are used in a certain map. ስለዚህ መልሱ scale። ጥያቄ ቁጥር 11 a key in column or group of column that identify unique row in table። ቴብል ላይ ሁለት የተለያዩ ኪዎች አሉ። ዩኒክ የሚባል አለ፣ ፎሬን ኪ የሚባል አለ፣ ፕራይመሪ ኪ የሚባል አለ። እንግዲህ ከነዚህ ኪዎች መካከል ዩኒክ ሮው ያለው ምንድነው? የፕራይመሪ ኪ ነው። ለምሳሌ ሁለት ኤክሴል ዴታዎች ቢኖሯችሁና አንደኛው ዴታ የተማሪዎች ስም፣ ሴክሽን፣ ግሬድ ቢኖር፣ በሁለተኛው ደግሞ የተማሪዎች ስም፣ የትውልድ ቦታ፣ ጾታ ቢኖር ሁለቱን የጋራ የሚያደርገው የኮለን ኔም የተማሪዎች ስም ወይም ስቱደንት ነው የሚለው ነው። ስለዚህ ሁለቱም ቴብል ላይ ያለ ሁለቱን ቴብል ሊያገናኝ የሚችል ኮለምን ይሄ ፕራይመሪ ኪ ተብሎ ይጠራል ማለት ነው። ስለዚህ መልሱ ፕራይመሪ ኪ። ጥያቄ ቁጥር 12 which of the following is false about the principles of unique parcel identification number? ፒን ነምበር ነው። flexibility, uniqueness, temporary, easily maintainable። ፎልስ ስለሆነ የሚለው ፒን ነምበር ፍሌክሲብል ነው፣ ዩኒክ ነው፣ በቀላሉ ሜንቴን የሚደረግ ነው። ነገር ግን ቴምፖራሪ አይደለም። ስለዚህ መልሱ ቴምፖራሪ የሚለው ነው። ጥያቄ ቁጥር 13 a rough drawing showing only some features of an area draw without using any scale። እንግዲህ ራፍ ድሮዊንግ ነው። ራፍ ማለት ዝም ብሎ የመጀመሪያ እንደማለት ነው። ሳይት ፕላን ሊሆን አይችልም። ኮንሴፕት ድሮው ሊሆን ይችላል። ኮንሴፕት ድሮው ማለት ወደ ህሊናቸው የመጣን ኮንሴፕት ሲምፕሊ ወረቀትና እስክሪብቶ በማገናኘት ድሮው ልታደርጉ ትችላላችሁ። ሎኬሽን ፕላን አይደለም፣ አርኪቴክቸራል ድሮዊንግ አይደለም። ስለዚህ ኮንሴፕት ድሮዊንግ የሚለው መልስ ይሆናል። ጥያቄ ቁጥር 14 an image interpreter element that can be performed through relating elements of geographic characteristics, configuration of surrounding and an object. A pattern, B size, C shadow, D association። አንድ ኢሜጅን ኢንተርፕሬት የሚያደርግ ሰው አንድ ኢሜጅ ተሰጥቶት በአካባቢው ያለውን ጂኦግራፊክ ካራክተሪስቲክስ አቀማመጡን፣ በዙሪያው ያሉ ሁኔታዎችን አንደርስታንድ አድርጎ ይሄ ፊቸር እንዲህ ነው የሚል ከሆነ ከኢሜጅ ኢንተርፕሪቴሽን ቴክኒኮች መካከል የትኛውን ተጠቀመ ነው የሚለው። ፓተርን አይደለም። ፓተርን ማለት አሁን ለምሳሌ የእርሻ ማሳን ኤሪያል ፎቶግራፍ ላይ በማየት ብቻ ፓተርኑን በማየት አይደንቲፋይ ማድረግ ይቻላል። ሻዶውም የተለያዩ ሻዶዎች አሉ። እሱንም አይቶ አይደንቲፋይ ማድረግ ይቻላል። ከሰራውንዲንጉ ወይም ከአካባቢው ካለ ጂኦግራፊክ ፊቸር ጋር አሶሲየት በማድረግ ምን አይነት ባህሪ ያለው የሚለውን ከተጠቀማቸው አሶሲዬሽን የሚለው መልስ ነው። ጥያቄ ቁጥር 15 which of the following is a set of programs that control and supervise the overall operation of the computer? የአንድን ኮምፒውተር ሁለንተናዊ እንቅስቃሴ የሚቆጣጠረው የኮምፒውተር ፓርት ምን ይባላል? አፕሊኬሽን ሶፍትዌር አይደለም። አፕሊኬሽን ሶፍትዌር ማለት ኮምፒውተራችን ላይ የምንጭናቸው የተለያዩ ሶፍትዌሮች ናቸው። ለምሳሌ GIS፣ ኤርዳስ፣ አር ፕሮግራሚንግ፣ ኢንቪ፣ ሳጋ፣ ኢልዊስ ሊሆኑ ይችላሉ። እነዚህ አፕሊኬሽን ሶፍትዌር ሊሆኑ ይችላሉ ማለት ነው። ቢ ኦፕሬቲንግ ሲስተም ሶፍትዌር የምንለው ይሄ የኮምፒውተራችን ኦፕሬቲንግ ሲስተም ለምሳሌ 32 ቢት ሊሆን ይችላል፣ 64 ቢት ሊሆን ይችላል። ይሄ ኦፕሬቲንግ ሲስተም ሶፍትዌር ነው። ይሄ ሁሉንም የኮምፒውተራችንን እንትን የሚቆጣጠር ነው። ሲስተም ዴቨሎፕመንት ሶፍትዌር አይደለም፣ አንድሮይድ ሶፍትዌር አይደለም። ይሄ አንድሮይድ ሶፍትዌር በተለይ ከስልክ ጋር የተያያዘ ነው። ስለዚህ መልሱ ቢ ይሆናል። Question number 16 a type of land registration that shows a particular transaction had taken place but it is in principle not in itself prove the legal right of
involved parties legal right ያልሆነው ነው የሚለው parcel registration it is a legal right deed registration title registration real property registration so the answer is simply B. A process of ascertaining existing intersects on landholding with defined landholding adjudication neighborhood. A deduct, B land registration, C systematic, D sporadic. The answer is dead. A dead, B land registration, C systematic, D sporadic. The answer is A. The answer is C. ጥያቄ ቁጥር 18 This is related with the topographic structure of area and it is a real representation of any topographic aspect. A three-dimensional representation of a terrain surface consisting x, y, this is latitude and longitude, x and y, z is elevation. So coordinates storing in digital form. ከሚከተሉት አማራጮች መካከል የመሬትን ገጸ ምድር የሚያሳይና ኤክስ እና ዋይ ላቲቲዩድ እና ሎንጊቲዩድ ዜድ ደግሞ ከባህር ጠለል በላይ ያለው ከፍታ የሚያሳይ የትኛው ነው? ኤ ዲጂታል ተሬን ሞዴል አንዳንዴ ዲጂታል ኤሌቬሽን ሞዴል እየተባለ ይጠራል። ቢ ኮንትሮል ላይን፣ ሲ ማፕ፣ ዲ ኦርቶፎቶ። ዲጂታል ተሬን ሞዴል ነው መልሱ። ዲጂታል ተሬን ሞዴል ማለት ዲጂታል የሆነ ወይም ዲጂታል ኤሌቬሽን ሞዴል ነው። ይሄ ኤሌቬሽን ያሳያል። ኤክስ ዋይ ኮኦርዲኔት እያንዳንዱ አለው። ስለዚህ ይሄ ይሆናል ማለት ነው። ኮንትሮል ላይን is an imaginary line that join a place which have the same elevation። ስለዚህ ኮንትሮል ላይን አይሆንም፣ ካርታም አይሆንም። ኦርቶፎቶ it is a little bit ኦርቶፎቶ ከአየር ላይ የሚነሳ ነው፣ ነገር ግን ኤሌቬሽኑ ወይም ወደ ላይ ያለውን ከፍታ ሊያሳይ አይችልም ማለት ነው። ሶ መልሱ ኤ። One of the following approximate the land surface with a series of non-overlapping triangle. Which one? One of the following approximates the land surface with a series of non-overlapping triangle. ዴም አይደለም፣ ኮንትሮል አይደለም፣ ቲን triangular irregular network፣ ዲ ሞዛይክ። ስለዚህ መልሱ ቲን ነው። ሀያኛ the process of making change a geographic database by adding new object or changing existing object as a part of data load or database update and maintenance operation. Block adjustment, B editing, C interior orientation, D orthophoto generation. Editing ነው ሲምፕሊ እዚህ ጋር እንደሚያሳየው adding ነው የሚለው adding existing object ስለሚል ይሄ editing ነው። ጥያቄ ቁጥር 21 which one of remote sensing uses its own source of electromagnetic energy? As far as the electromagnetic energy is concerned, the incoming solar radiation from the sun is a source of majority of remote sensing power. However, some devices that have their own source of light can use as a remote sensing device. Generally speaking, we have two types of sensor, the active sensor and the passive sensor. Active sensor is a sensor that have their own source of light for capturing a certain image in a certain area. Moreover, passive sensor is a passive sensor. They have not their own source of energy to capture image in a given geographic location, but they use sunlight as a source of energy. እንግዲህ ከሪሞት ሴንሲንግ ጋር ተያይዞ ሁለት ኮንሰፕቶች አሉ። በፕላትፎርሙ የሚገጠሙ ሴንሰሮች ወይም ፎቶ ማንሻ ካሜራዎች ሁለት አይነት ባህሪ ያላቸው። አንደኛ አክቲቭ የሚባሉት የራሳቸው የሆነ ሶርስ ኦፍ ላይት አላቸው። ምሳሌ በሰጣችሁ ማታ ላይ በጨለማ ፎቶግራፍ ለማንሳት የስልካችሁን ካሜራ ወይም ፍላሽ የምትጠቀሙ ከሆነ ካሜራው እሱ አክቲቭ ሴንሰር ይባላል። ነገር ግን ፓሲቭ ሴንሰር የሚባለው ቀን ላይ የፎቶግራፍ ካሜራ ፍላሽ ሳትጠቀሙ በፀሐይ ብርሃን የምትጠቀሙ ከሆነ ይሄ ደግሞ ፓሲቭ ይባላል ማለት ነው። ይሄ ጥያቄ ምንድነው የሚለው የፀሐይን ኤሌክትሮማግኔቲክ ኤነርጂ በመጠቀም ሳይሆን የራሱን ሶርስ ኦፍ ላይት የሚጠቀም ሴንሰር ምን ይባላል ነው። ስለዚህ አማራጮቹን እኒ ኤ አናሎግ፣ ቢ ፓሲቭ፣ ሲ ዲጂታል፣ ዲ አክቲቭ። መልሱ ዲ ነው። ጥያቄ ቁጥር 22 an image pre-processing technique that
correct the data for sensor regulation and unwanted sensor or atmospheric noise is A. Geometric correction, B. Image enhancement, C. Radiometric correction, D. Image transformation. ጂኦሜትሪክ ኮሬክሽን ፖዚሽን ወይም የኤክስ ዋይ ኮኦርዲኔት ስህተት ያለበት ወይም አንድ ኢሜጅ ዲቪዬት አድርጎ ከሄደ የጂኦሜትሪክ ኮሬክሽን ያስፈልገዋል። ይሄኛው መልሱ የሚሆነው ራዲዮሜትሪክ ኮሬክሽን ነው። ፕሪፕሮሰሲንግ ሴንሰር ኢሬጉላሪቲ ኤንድ አንዋንትድ ሴንሰር ኤንድ አትሞስፌሪክ ኖይዝ ኮሬክሽን የራዲዮሜትሪክ ኮሬክሽን ነው። ራዲዮሜትሪክ ኮሬክሽን ላይ ክላውድ ማስኪንግ አለ፣ ኖይዝ ሪሙቫል አለ፣ የተለያዩ የኮሬክሽን አይነቶች አሉ ማለት ነው። ስለዚህ መልሱ ራዲዮሜትሪክ ኮሬክሽን ነው። ስለዚህ መልሱ ሲ ነው። ኖ ኢሜጅ ትራንስፎርሜሽን አይደለም፣ ሶሪ። ይሄኛው ራዲዮሜትሪክ ኮሬክሽን ነው። ጥያቄ ቁጥር 23 which of the following electromagnetic spectrum can be used in the case of remote sensing? ከሚከተሉት የኤሌክትሮማግኔቲክ ስፔክትረሞች መካከል ለሪሞት ሴንሲንግ በብዛት የሚጠቅመው የትኛው ነው ይላል። ራዲዮ ዌቭ፣ ጋማ ሬይ፣ ቪዚብል፣ ኤክስሬይ ይላል። ጥያቄው ትንሽ የሊትል ቢት ችግር አለበት፣ ግን በብዛት በሚለው ብንወሰደው በሚል ነው። ቪዚብል ሬይ፣ ጋማ ሬይም ኤክስሬይም ጥቅም ላይ የሚውሉበት ሁኔታ አለ። ስለዚህ ቪዚብል ሬይ የሚለው መልስ ይሆናል። ጥያቄ ቁጥር 24 A planned process of joining small plots of land together to form a large farm or large field. A. Land evaluation, B. Formalization, C. Land consolidation, D. Regularization. A. Land consolidation ነው። ኮንሶሊዴት በማድረግ ኩታ ገጠም የምንለው አላድል መሬቶችን በአንድ ላይ እንትን ለማለት ይሄ ላንድ ኮንሶሊዴሽን ነው። ጥያቄ ቁጥር 25 ፓሲቭ ሴንሰር ዩዝስ። ፓሲቭ ያልኳቸው ቅድም ስለ አክቲቭ ነው። ፓሲቭ ሴንሰር የሚጠቀመው ናቹራል ሶርስስ ኦፍ ኤሌክትሮማግኔቲክ ኤነርጂ ወይም ሰን ነው። ኤ ሰን አስ ኤ ሶርስ ኦፍ ኢነርጂ፣ ይሄ ትክክል ነው። ቢ ፍላሽ ላይት አስ ኤ ሶርስ ኦፍ ኢነርጂ፣ ይሄ አይደለም። ሲ ኢትስ ኦን ሶርስ ኦፍ ኢነርጂ፣ ይሄም አይደለም። ዲ ዩዝ ኤክስተርናል ፓወር፣ ይሄም አይደለም። ስለዚህ መልሱ ኤ ነው። 26ኛ one of the following is not a phenomena in the case of interaction of electromagnetic wave on the Earth's surface. Electromagnetic wave ማለት the incoming radiation from the sun come to the ground, some energy is absorbed by atmosphere, some are reflected back, some is transmitted. so ከነዚህ መካከል ምንድነው የሚሆነው ነው? ትራንስሚሽን ትራንስሚት ሊሆን ይችላል። አብዞርፕሽን አብዞርብ ሊደረግ ይችላል። ሪፍሌክሽን ሪፍሌክትድ ሊሆን ይችላል። ሪፍራክሽን ሶ ካሉት አማራጮች ሊሆን የሚችለው ሪፍራክሽን የሚለው ነው። ይሄኛው ነው መልሱ ዲ። related to the creation of municipal authorities charged with maintaining a list of surplus land. በአንድ ሀገር ወይም በአንድ አካባቢ ትርፍ መሬት ካለ እሱ የሚቀመጠው በከተማው ማዘጋጃ ቤት በምንድን ነው? በመሬት ባንክ ነው? ላንድ ሪኒዋል ነው? ላንድ ኢቫሉዌሽን፣ ላንድ ኮንሶሊዴሽን? ይሄ ቀላል ነው። ላንድ ባንክ ወይም የመሬት ባንክ ውስጥ ይቀመጣል ማለት ነው። ጥያቄ ቁጥር 28 in remote sensing the energy field used during transmitting electromagnetic energy. A. Electric and visible ray, B. Electric and magnetic, C. Electric and speed light, D. Speed light and magnetic. Electric and magnetic የሚለው ነው መልሱ። ጥያቄ ቁጥር 29 which one of the following is not true about land use planning? ከሚከተሉት አማራጮች መካከል ስለ land use planning ትክክል ያልሆነው የትኛው ነው? It affects the regional economic environmental quality and ecosystem service. ይሄ ትክክል ነው። ኢት ኢንፍሉዌንስ ሪጂናል ሶሾ ኢኮኖሚክ ኢንቫይሮንመንታል ሲስተም፣ ይሄም ትክክል ነው። ኢት ካን ኖት ፕሮሞት ራፒድ ዴቨሎፕመንት ኦፍ ሪጂናል ኢኮኖሚ፣ ኢት ካን ኖት ስለሚል ይሄ አይሆንም። ኢት ካን ነው። ዲ ሲክስ ቱ አኮሞዴት ዘ ኒድ ኦፍ ፒፕል፣ ሶ ዲ አንሰር ኢዝ ሲ። ጥያቄ ቁጥር 30 አን ኢሜጅ ክላሲፊኬሽን ቴክኒክ ደን ባይ ሴሌክቲንግ ትሬኒንግ ሳምፕል ሲግኒቸር ኤንድ ክላሲፋይንግ ኢሜጅ ቤዝድ ኦን the chosen sample is called dash ቅድም የነገርኳቸው ነው።
ሳምፕል ወስደን ትሬኒንግ ሳምፕል ወይም ሲግኒቸር እንላቸዋለን። እነዚህን ሲግኒቸር በመውሰድ ኮምፒውተራችንን ትሬን በማድረግ ኢሜጅ ክላሲፊኬሽን ከሰራን ይሄ ሱፐርቫይዝድ ክላሲፊኬሽን ነው። ስለዚህ ሱፐርቫይዝድ፣ አንሱፐርቫይዝድ፣ ማኑዋል ክላሲፊኬሽን፣ ፒክሰል ቤዝድ ክላሲፊኬሽን መልሱ ኤ ነው። ጥያቄ ቁጥር 31 ኢምፕሩቪንግ ዘ ኤንቫይሮንመንት ባይ ዲሞሊሽንግ ኤንድ ሪቢልዲንግ ሴንትራል አርባን ስላም ፎር ኢኮኖሚክ ኤንድ አርባን ኢሜጅ ጎል። በአንድ ከተማ ውስጥ ያሉ በዝቅተኛ ነዋሪ የሆኑ መኖሪያዎችን ወይም ደካማ የሆኑ ሴትልመንት ያለባቸውን አካባቢ በማፍረስ እንደገና የመገንባት ሂደት ምን ይባላል ነው። ኢንፎርማል ሴትልመንት አይደለም፣ ላንድ ኮንሶሊዴሽን አይደለም፣ ላንድ ኢቫሉዌሽን አይደለም፣ ላንድ ሪኒዋል ሴትልመንቱን ሪኒው አደረግ ነው አደስ ነው እንደማለት ነው። ጥያቄ ቁጥር 32 which one of the following helps to identify the object on the Earth surface? A. Atmospheric window, B. Signature, C. Radiometric rare, D. Electromagnetic energy. ይሄ ሲምፕሊ መልሱ ሊሆን የሚችለው አትሞስፌሪክ ዊንዶው ነው። which one of the following helps to identify object on the Earth surface? መልሱ A. አትሞስፌሪክ ዊንዶው ነው። 33ኛ an image enhancement technique that attempts to improve the contrast in image by stretching the range of intensity values it contains to span a desired range of value is called A. non-histogram equalization, B. non-linear contrast stretching, C. histogram equalization, D. linear contrast stretch. ሂስቶግራም ኢኳላይዜሽን ነው። ይሄ ፕራክቲካሊ አርፒጂአይኤስ ላይ ኢሜጅ ኢንሃንስመንት ላይ ከፍቼ ያሳያችኋለሁ። ነገር ግን መልሶ ይሄ ሂስቶግራም ኢኳላይዜሽን ነው የሚባለው ማለት ነው። ኢን ፎልስ ከለር ኮምፖዛይት ኢሜጅ ሄልዚ ቬጂቴሽን አፒርስ ኤ ብሉ፣ ቢ ሬድ፣ ሲ ግሪን፣ ዲ ኦሬንጅ። ይሄኛው ለምሳሌ ላንድ ሳት 8 ኢሜጅን ብትወስዱ ላንድ ሳት 8 የሚባለው ሳተላይት ኢሜጅ ወደ 11 ባንዶች አሉት። ከነዚህ ባንዶች መካከል የቬጂቴሽን ሄልዝ ሞኒተሪንግ ለመስራት ከፈለጋችሁ ትሩ ከለር ኮምፖዛይት እና ፎልስ ከለር ኮምፖዛይት የሚባል አለ። ትሩ ከለር ኮምፖዛይት የሚባለው ለምሳሌ ባንድ 1 ኮስታል ኤሮሶል ነው፣ ባንድ 2 ብሉ፣ ባንድ 3 ግሪን፣ ባንድ 4 ሬድ፣ ባንድ 5 ኢንፍራሬድ ነው። ስለዚህ በፎልስ ከለር ኮምፖዛይት ጊዜ ባንድ ኮምፖዚሽኑ ስንት ይሆናል? 5 4 3 ይሆናል ማለት ነው። 5 ኒር ኢንፍራሬድ፣ 4 ሬድ፣ 3 ግሪን ይሆናል ማለት ነው። ስለዚህ በፎልስ ከለር ኮምፖዛይት ጊዜ ሁልጊዜ ቬጂቴሽን ወይም ጤናማ የሆኑ ቬጂቴሽኖች በደማቅ ቀይ ኢንዲኬት ይደረጋሉ። ስለዚህ መልሱ ቢ ነው። 35ኛ one of the following digital image processing improves the interpretability or perception of information in image for human viewers to provide better input for the automated image processing technique. A. Image analysis, B. Image enhancement, C. Image classification, D. Image transformation. A. Image enhancement ነው መልሱ። Image enhancement ማለት የኢሜጁን ጥራት ከፍ ማድረግ እንደማለት ነው። This is all about the question. This is all about today's explanation with regard to GIS remote sensing and land use planning. If you have any question, let me know. And I would like to remind you again and again, please subscribe my YouTube channel, recommend for your friends, and I wish all the best. I hope you will join the next organization to perform and provide your effort for your country. Have a good day.